بمقلة كتما يتاكسي أشكر كاريو ميكيلة نداج لمملاس يمتام سايت أبكو يواغاك إناش تدر قولت مولتوال سلاق القلو تاستات ينقرال تلو تيتو بغيو بتالي برت متقام تعم دساليو كاوز النورس أفلا لايكواس عيسراش دشي قرشيني أوو أمونغو لوتو بتام ترناو بفيت كنبرو واغا انصار يا 6 بر لينت علو سلازي اندي عينت اغلغلوت تتناكرو ليقتل يغبال يا فيدرال دي ترانسپورتنا لوجيستيك مينستر يتالملت نداج دغو ماستباباري اتو سلمان محمد يا نداج دغومو بايتوبيا مسطت يتجمرو بورها حملي 2014 عام تمرس جمرو ينبره بيهونم بتفطرو سلام بتغراي كلل مقله بمغنيت بتمرطو يا نداج مادياوچ بمغنيت زاري سراون ياسجمرو سيون በትራንስፖርት አገልግሎት ሰጪዎችና ተገልጋዮች ማህበረሰብ ላይ የሚደርሰውን ጫና ለመቀነስ ያለመ መሆኑን ገልጿል። የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በወጣላቸው የመንግስት ታሪፍ አገልግሎት የሚሰጡ በወጣላቸው መርሃ ግብር ስምሪት ፈጽመው የሚሰሩ ተሽከርካሪዎችን በልዩ ሁኔታ የድጎማ ተጠቃሚ እንዲሆኑ በማድረግ ህብረተሰቡ ትራንስፖርት ተጠቃሚው ዜጋችን የታሪፍ ጫና ሳይኖርበት የለተለት የኑሮ ውደቱን ዲቀጥል ለማድረግ ታስቦ የተዘጋጀ ፕሮግራም ነው ማለት ነው። የነዳጅ ድጎማ አገልግሎት ከመደበኛው የነዳጅ አቅርቦት ሽያጭ 25% ቀናሽ ያለው መሆኑን የታወቀ ሲሆን ይህን አገልግሎት ለማግኘት የሚያስችል የክፍያ መንገድ ደግሞ በቴሌብር አገልግሎት ብቻ የሚፈጸም ይሆናል። የዚህ የነዳጅ ድጎማ ዋና ዓላማ በየጊዜው በሚመጡ የነዳጅ ዋጋ ጭማሪ ተከትሎ በተሽከርካሪዎችና በተሳፋሪው ማህበረሰብ ላይ የሚመጡ ጫናዎችን ለመቀነስ ያለመ መሆኑን አቶ ሰልማን መሐመድ አስገንዝበዋል። የነዳጅ ዋጋ አሁን በገበያ ዋጋ የሚቀርብበት አለ። ለምሳሌ በአሁን ባለንበት ሰዓት አራተኛ ዙር የነዳጅ ዋጋ ጭማሪ የተደረገበት ፔሪድ ላይ ነው የምንገኘው። ቤንዚን ወደ 69 ገደማ፣ ናፍጣ ወደ 71 ብር ገደማ ነው የሚሸጠው የአዲስ አበባ መሸጫው አጥጋ። በዚህ የነዳጅ መሸጫው አጥጋ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ነዳጅ ቀድተው የትራንስፖርት አገልግሎት ይስጡ ብንል የታሪፍ ጫናም ወደ ህብረተሰቡ መምጣቱ አይቀርም። ምክንያቱም ይሄንን የነዳጅ ወጪያቸውን ሊያካክስ በሚችል መንገድ እነሱም አገልግሎት መስጠትና ማግኘት ስላለባቸው የታሪፍ ክለሳውን ከፍ ያለ ይሆናል። ይሄንን ጫና ግን ወደ ህብረተሰቡ እንዳይሄድ እነዚህ ተሽከርካሪዎች ነዳጅ በገበያ ዋጋ ከሚያገኙበት ሂሳብ ላይ በስሌት በአንድ ሊትር በተሽከርካሪ አይነቶች የተለያዩ መጠኖች በማስቀመጥ ያንን እንዲያገኙ በማድረግ ያን ድጎማ ታሪፍ ላይ ግን የምብዛም የጫና ለውጥ እንዳይኖር በማድረግ አገልግሎት እንዲሰጡ ለማድረግ ታስቦ የተዘጋጀ ፕሮግራም ነው ማለት ነው። ስለዚህ በአለም ገበያው በገበያው ዋጋ እንሂድ ብንል ያን ጫና መሸከም የማይችል የህብረተሰብ ክፍላችን ብዙ ስለሆነ እሱን ለመደጎም ታርጌት ተደርጎ የተዘጋጀ ፕሮግራም ነው። በዛ መሰረትም ተግባራዊ እየተደረገ ይገኛል። ጅማሩን በመቀለ ያደረገው ይህ አገልግሎት በሂደት ከመቀለ ውጭ ባሉት የትግራይ ከተሞች ላይም እንደሚቀጥል የትራንስፖርትና ሎጂስቲክ የታለመለት ነዳጅ ድጎማ አስተባባሪ አቶ ሰልማን መሐመድ አረጋግጧል። ዛሬ በመቀለ ከተማ በተመረጡ ማዲያዎች የተመረጡ ተሽከርካሪዎችን ለዚህ የህዝብ ትራንስፖርት አገልግሎት የሚሰጡ የነዳጅ ድጎማ ተጠቃሚ እንዲሆኑ የማስጀመሪያ መርሃ ግብር ያደረግን እንገኛለን ማለት ነው። ከዚህ በኋላ እንደ ክልል ከመቀሌም ውጭ ባሉ ሌሎች ከተሞችም የመላ የክልሉ ክፍሎች በሙሉ ይሄው ትግበራ የሚቀጥል ይሆናል ማለት ነው። የክልሉ የትራንስፖርት ቢሮ የንግድ መዋቅር ሁሉም አስፈላጊው የግንዛቤም የኦሪንቴሽንም የስልጠና ግንዛቤዎችን አግኝተዋል። በትራንስፖርት መዋቅሩ ምን ይጣበቃል የሚለውን በሙሉ ግንዛቤ አግኝተዋል። የክልሉ የትራንስፖርት መዋቅር ይሄንን ተግባራዊ የሚያደርገውን ወደ ስራ ያሉት አደረጃጀቶች በሙሉ ያወረደ ተግባራዊ የሚያደርግ ይሆናል ማለት ነው።